እሺ ክብርት ከንቲባችን በቀድሚያ ላንጋፋ መመሮች መልእክት አስተላልፋለሁ ስላሉ ክብርት ከንቲባችን ጋብዛለሁ እንደምናላችሁ እንኳን አደረሳችሁ የምክር ቤታችን አፈጉባኤ ወይዘሮ ቡዘና አልጋድር የከተማችን መምራን ማህበር ፕሬዝዳንት አቶ ድንቃለም ቶለሳ አንጋፋ መምህራኖቻችን ዛሬ ቋግሜ 1 2015 ነው። ቋግሜ ለኢትዮጵያ ልዩ ስጦታ የሆነች 13ኛ ወር ናት። የባለፈውን አመት አጠቃላይ ከነ ጥንካሬውም ከብዙ ውጣ ውረዱም ጋራ የምንሸኝበት አዲሱን ዓለም አዲሱን አመት ደግሞ በብሩህ ተስፋ የምንቀበልበት ወር ላይ ነው ያለነው። ታዲያ ቋግሜ አንድን ያገልግሎት ቀን ብለን ኢትዮጵያን እናገልግል በሚል ሲያሜ እያከበርን ነው ያለነው። ኢትዮጵያን እናገልግል ብለን ስንሰይም ሁለት መርሃ ግብሮችን ታሳቢ በማድረግ ነው። የመጀመሪያው እስከዛሬ ያገለገሉን ኢትዮጵያ ዛሬ ያዘችው መልክ እንድትይዝ በብዙ ውጣ ውረድ ውስጥ አልፈው ከራሳቸው በላይ ለሌሎች አገልግሎት የኖሩትን እያመሰገን ሌሎችን ደግሞ የነሱ ምሳሌነት ይከተሉ ዘንድ ጥሪ እንድናደርግና መልካም አገልጋይ እንዲሆኑ ሁለቱን መርሃ ግብርም እናከናውንበት ነው። የቀድሞ አገልግሎት ውስጥ ሊከበሩና ሊወደሱ እናመሰግናቸዋለን ሊባሉ የሚገባ አንደኛውና መሰረታዊ ስራን እየሰሩ ያሉት መምህራኖቻችን ናቸው። መምህራኖቻችን የሁላችንም አሻራ የነሱም ደግሞ አሻራ ውጤት እንድንሆን እኛንም ጭምር የቀረጹ ናቸው። መነሻችን ትምህርት ቤት ነው። በየትኛውም ስራ ዘርፍ የተሰማሩ ሰራተኞች፣ ሀገርን የሚመሩ መሪዎች፣ ትልልቅ ቢዝነስ ካምፓኒዎችን የሚመሩ መሪዎች የፈጠሩ መፍጠር የሚችሉ አእምሮዎች በርካታ ስራዎችን የሚሰሩ አጠቃላይ ሰዎች የተቀረጹበት የመጀመሪያው ትምህርት ቤት ነው። ቀራጮቹ ደግሞ መምህራኖች ናቸው። እናንተ 40 አመት ሙሉ እንደዚህ አይነት ሰውን የመቅረጽ ዕውቀት የማካፈል የማነጽ ስራ ስትሰሩ በመቆየታችሁና ለዛሬው እናመሰግናለን ለሚለው ቀን በመብቃታችሁ በራሴና በከተማው አስተዳደር ስም እንኳን ደስ ያላችሁ ልላችሁ ወዳለሁ። በርግጥ ማገልገል ክብርም ነው መታደልም ነው። እናንተ ለዚህ ክብርና ለዚህ መደነቅና መመስገን በቅታችኋል። እስኪ አስቡት እናንተ ያገለገላችሁበትን 40 አመት ብዙ ነገር ተለዋውጧል። የሀገራችን ቅርጽ አጠቃላይ ገጽታ ራሱ ብዙ ለውጥ አይተንበታል። ፍርአታት ተቀየረዋል። መሪዎች ወርደዋል ወጥተዋል። እናንተ ግን ትላንትም ታስተምሩ ነበር ዛሬም ታስተምራላችሁ። ልጆቻችሁ ደግሞ ዛሬ በብዙ መንገድ ሀገራችን ሳትቀር በኢኮኖሚው በማህበራዊ በፖለቲካው ብዙ ለውጦች አሳይታለች ተቀየራለች ያልነውን ለውጥ ሞተር ሆኖ የሚያንቀሳቅሱ አእምሮዎችን መፍጠር ውስጥ ሚናችሁን ተጫውታችኋል። በድጋሜ በራሴና በከተማው አስተዳደር ስም ዝቅ ብዬ ላመሰግናችሁ ወዳለሁ። እናንተን ዛሬ ስናመሰግን እናንተን ለማወደስ ብቻ ብለን አይደለም። በእናንተ ውስጥ ብዙ ትውልድ እናያለን። በእናንተ ውስጥ ለብዙዎች ጥሪ እናደርጋለን። ማገልገል ክብር ነው። ማገልገል መታደልም ነው። ስለዚህ ማገልገላችንን እንቀጥል። ለማገልገል ቅንነት ያስፈልጋል። ለማገልገል ዝቅ ማለት ያስፈልጋል። ለማገልገል ራስን መስጠት ያስፈልጋል። ለማገልገል የሌሎችን አገልግሎትና ጫና መቀነስ አይቶ እርካታ አድርጎ እንደ ሽልማት መውሰድ ያስፈልጋል። እነኚህ ነገሮች ተደማምረው ነው መልካም አገልጋይ መሆን የሚቻለው። ለአገልግሎታችሁ ዛሬ እናመሰግናችኋለን ብንልም እዚህ የምናደርገው ነገር ይመጥናል ባንልም ሁሉ ጊዜ ህዝባችሁ ያመሰግናችኋል። ያገለገላችሁት ያስተማራችሁት አጠቃላይ ያደረጋችሁት ታስተዋጽኦ የእናንተ ምስጋና ነው የእናንተ ውጤት ነው የእናንተ አሻራ ነው። በርቱ እጅግ አድርገን እናከብራችኋለን። መልካም ጊዜ አመሰግናለሁ።
ወደ ሽልማት ስነ ስርዓቱ እንሄዳለን። በዛሬው የምስጋና መርሃ ግብር ከ40 አመት በላይ ያገለገሉ አንጋፋ መምህራን ይሸለማሉ። በዚህ ሽልማት ሜዳሊያ፣ ሰርተፍኬት፣ ጋቢና ታብሌት ለእያንዳንዳቸው በሽልማት መንገድ ቀርቧል። የመጀመሪያዎቹን 10 ተሸላሚዎች ጠራለሁ። ሰይፉ መምህር ሰይፈ ወንድሙ ከለሚ ኩራ ክፍለ ከተማ፣ መምህር ሰይፈ ወንድሙ፣ መምህር ታምራት ላጌ፣ መምህር እታገኘው አበበ፣ መምህር ንጉሱ ቢሻው፣ መምህር ኢየሩሳሌም አበበ። ሞራል ያስፈልጋቸዋል፣ ሞራል ያስፈልጋቸዋል። መምህር ሰይፈ ወንድሙ ሞራል ያስፈልጋቸዋል። 40 አመታትን በአገልግሎት ላይ እናመሰግናለን። መምህር ታምራት ላጌ ክብር ይገባል። መምህር ታምራት ላጌ፣ መምህር ታምራት ላጌ፣ መምህር ታገኘው አበበ ሞራል ስጧቸው። ክብር ለመምህራን፣ ክብር ለሙያ አባቶቻችን፣ ክብር ለሙያ እናቶቻችን። 40 አመታትና ከዛ በላይ ያለመታከት ያገለገሉ የሀገር ባለውለታዎች መምህር ታገኘው መምህር ንጉስ ቢሻው፣ መምህር ንጉስ ቢሻው እናመሰግናለን። ሞራል ያንሳቸዋል፣ ሞራል ያስፈልጋቸዋል። መምህርት ኢየሩሳሌም አበበ፣ መምህርት ጎርፌ ለማ፣ መምህር ሀብታሙ ሽታ፣ መምህርት መርሻ ሸቱ፣ መምህር ባይሽ በቀለ፣ መምህር ክፍሉ አክሊሎ እናመሰግናለን። ሞራል ሞራል ያስፈልጋቸዋል። ክብር ለመምህራን፣ ክብር ለሙያ አባቶቻችን፣ ክብር ለሙያ እናቶቻችን። መምህራን ከእውቀት ይልቅ ጥልቅ ፍላጎት፣ ከራስ ጥቅም ይልቅ ለትውልድ መጨነቅ፣ ከማስተማር በተጨማሪ የተማሪ ልብ ያላቸው፣ ከኔ ይልቅ ለኛ፣ ከዛሬ ይልቅ ነገን ያዩ ያስቀደሙ ናቸው። ክብር ይገባቸዋል። መምህርት መርሻ ሽልማታቸውን እየተቀበሉ ነው። ሞራል ያስፈልጋል። ከ40 አመታት በላይ በማገልገል ሞራል ያስፈልጋል። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ክብራን መምህራን፣ መምህርት ባይሽ በቀለ፣ የሙያዎች ቁንጮ ጥንትም የነበረ የፈጣሪም ስራ ማስተማር ነበረ። ያልተዘመረለት የቀለም አባቴ፣ ያልተዘመረላት የቀለም እናቴ፣ ለኔማ ክብሬ ነው፣ ለኔማ ክብሬ ናት፣ ኩራቴ፣ ድምቀቴ። መምህር ክብር ይገባዋል። መምህራን ክብር ይገባቸዋል። ክብር ለኢትዮጵያ መምህራን። መምህር ክፍሎ አክሊሎ፣ ክቡራን እንግዶቻችን
باتك علي بزيش اللمات متو سلاسة سدست ممهران أسرول تاكل قداتنيا ممهران أمست تكنيكنا ميا سلطة نيوش بتقلو شلماتي قبلالو كبرت كانتبا سرون شلمولنا ليلة كفتنيا سرا سلمي هيدو ساچون بكبر عمسجنن انشان يالن كبر كانتبان جيقبت عمنا مسجنن لن شان يولن بدق بلاچو نامسجنن لن كبرتي استقلن نامسجنن لن كبراتنا كبران عرف عرف بلو مراه كبراتشن يكتلال زاري هلتشي أسرا سوستنيا ور يمجمراك اللي نقنيا لن بي عرات تامتو عندي سدس كناتن يزا يمتمت او يبعقمي ور بتلا يو يبو غوسرا وچه ميتا يوبات بغو سيامي وچن يزا لج زاري بواغمي عند يأغل قلوت كاللاي نغنيالن بواغمي هولت يمسوات النتكن بواغمي سوست يبقو النتكن بواغمي عرات يامراچ النتكن بواغمي عمست يتولدكن بواغمي سدست يابرو النتكن بمبال بتقبارنا بوتت يكبرال عدي الزمن سيستن جيزي سيستن عدمي سيستن زوو بلو كمقباتي لك بواغمي لاي تزاقيت ክቡራን ተመልካቾቻችን እንግዲህ በዛሬው ዕለት የጳጉሜን አንድ የአገልጋይነት ቀንን ምክንያት በማድረግ በተለያዩ መርሃ ግብሮች እንግዲህ እየታሰበ ይገኛል። በዚህ ሰዓት ደግሞ በዚህ በአዲስ አበባ ከተማ ማዘጋጃ ቤት በሚገኘው አዳራሽ እንግዲህ ከ40 አመታት በላይ በመምህርነት ያገለግሉና ያገለግሉ የሚገኙ ከ152 በላይ መምህራን እውቅና የሰጣቸው ነው። እንግዲህ በአገልግሎት ዘመናቸው ብዙ ትውልድ ቀርጸዋል። እንግዲህ ከመጀመሪያዎቹ እውቅና ካገኙት መምህራን ማከል አንዱ እዚያ ተገበ ይገኛሉ። ከሳቸው ጋር ትንሽ ቆይታ አደርጋለሁ። አመሰግናለሁ። እስቲ በቅድሚያ መምህሮ ስሞትን ያስተዋውቁኝ። ሰይፉ ወንድሙ ደግፌ። አቶ ሰይፉ ምን አክል አመት አስተምረዋል? የት ነበር ያስተምሩ ነበር? እኔ እንግዲህ ከሐምሌ 1 1973 ጀምሮ እስካሁን ባለው ድረስ ለ42 አመታት በመምህርነት በርዕሰ መምህርነት አሁን ደግሞ በሱፐርቫይዘርነት ከጎጃም ክፍለ ሀገር ጀምሮ እስካሁን አዲስ አበባ እስካለው ድረስ አገልግሎት እየሰጠሁ ነው ያለሁት። እዚህ እንግዲህ መምህርነት ይሄን አክል አመት ከ40 አመት በላይ በመምህርነት ያገለገሉ መቆየት ምን ስሜት ነው ያለው? ያን ብቻ ሳይሆን ደግሞ ይሄ አገልግሎታችሁ ታሳቢ ተደርጎ በዛሬው ዕለት ከከንቲባው እውቅና ሰጥቷቸዋልና ምን ነው የፈጠረበት ስሜት? በመጀመሪያ እንግዲህ ይሄ ትውልድን የመቅረጽ የማነጽ ነው። እኔ በዚህ 42 አመታት ብዙ ከስሬ ያፈራኋቸው ልጆች አሉ። መንፈስ ልጆቼ ናቸው የምላቸው። መምህር አባት ነው፣ የመንፈስ አባት ነው። በዛ ከፍተኛ ኩራት ይሰማኛል። አሁን በኔ ስር የተማሩ ተማሪዎች በተለያዩ ደረጃዎች ላይ የሚገኙ በመሆናቸው ኩራት ይከፍ ያለ ነው። እንዳልከው ደግሞ በዛሬው ዕለት ይሄ ቀን ተጠብቆ ይሄንን በማግኘቴ እጅግ በጣም ላመሰግናለሁ። ፈጣሪ ክብር ምስጋና ይገባው። እኔ ለዚህ እድሜ ደረሼ ይሄን በማግኘቴ ከፍተኛ ደስታ ይሰማኛል። እዚህ በተለይ ደግሞ መምህራንን በየአመቱ የተለመደ መጥቷል እንደዚህ ውቅና መስጠት ማክበር ማመስገን፣ ይህ ምን አይነት ስሜት ይፈጥራል? በተተኪ መምህራን ላይ ምን አይነት ስሜት ይፈጥራል? ጥሩ ነው። በአሁኑ ሰዓት ላሉት መምህራኖቻችን ትልቅ ሞራል ነው። ከዚህ በፊት መምህር የነበረው ክብር ከፍተኛ